መድኃኒት ሰጠሽ ነው ከነሽ ከራ ማርክ በጠራራ ፀሐይ ስርቆት አንተ ደግሞ መሰረቅ ብርቅ ነው እንዴ? ይግለይ ይችላል። አንቺ ትቀልጃለሽ? ለማርኮ ሁሉም ነገር ስርቆት ነው። 5 ደቂቃ ማርፈድ አንቺ ደግሞ የሰሰም አታጥፊ። 2 ደቂቃ ራሱ ስርቆት አይደል ማርክ? እንዴ እንኳን ገና ስልኳን ከመውጣቱ አንዱ በብራን ፍጥነት መጥቶ ነበራት። የብራን ፍጥነት ማለት ሩት ስለ ብራን ፍጥነት አታውቂ? የብራን ፍጥነት ማለት ከብራን ትራንስፖርት ነው። ወይ ግን ልጅቷ ምን አረገች? ልጅቷ ምን ታረጋለች? ማላ ደዋይ ላይ ቆማ እንደ አምቡላንስ እናት ይወጣልሽ ብለ ማት ስኳት ሰጠኛለች። ስለዚህ እሱም እንዲወጣለት ብዙ ስልክ ልሰጠው ነው አላል? ሄላት ለምን ያይደን አንነግረው? ቆይ አሁን ልጁ ምን አረጋ? አፎ ተቀመጠበት። እናንተ ሰዎች ምን ሆናችኋል? ልጅ እኮ በር ላይ ተቀመጠው ከሚገቡት ተማሪዎች አንዱ ለመንጠቅ ነው። ተማሪዎች መጥተው ከመንጠቃቸው በፊት ልጁን ከበሩ ላይ እናስነሳው። ወይኔ ኤርሚ እኮ እየመጣ ነው። ጉዱ ፈላ። ኤርሚ ደግሞ ከቁመት ውጭ ምን ንብረት አለው? ኤርሚ እንኳን ባታስቡ ሌሎቹ አታስቡ። እናስባለን ግን ኦልሬዲ እርሚ ደርሶ ሰላም እንዴ? ታፊ እንዴ ነው? እንዴ ነው? ሰላም ቢስኖ እነሱ ከማሊላ ነገር ነው ታጠቁ ሰላም ነው ታፋ ምንድነው አንዱት ና በሰፊ ነው አላለ በኋላ ጓደኞችን አስተውቅ እንዴና አለን ጓደኛ ላስተውቃችሁ ጓደኛ እንዴ እኔ እናንተ ከጓደኛ በላይ የቆሎ ጓደኛ ብሉ ይሄ ጫታሽ እኮ ይናፈቀኝ ታውቁት ተፈራ ይባላል ቀላል አስፈራል እሺ ነው ነገር እናንተ የምትወዱት ቶማስ ኤሚ ቴም ባጭሩ ተፌ በሉት ሜላ ትባላለች አይ ሜት አይ ሩት አንዴ ቅርታ መጣ እንዴ እንዴ ነው ስሙ ከፌስቡክ ላይ ፈልገው ብዬ ነው ከምን ካለቦች ግሩፕ ላይ አረ ተፈራማት ያባቱን ስም ማጣራት አለብን ቆይ ነው ፈልግልሽ መጣል በነገራችን ላይ እዚህ ቸርች እንዴት መጣ አይም ታይከው ይሄ ኪዳን ተቀበልኩ እንዳትለኝና በደስታ ወደ አሁን ጌታ ነው ኮንሽ ጭቃ ተቀብየ እና ከቸርችም ቃል ተቀበለ ማለቴ ሳልፍ ቃል ተቀበል ሳልፍ ደከመኝና ገባ ለካ ቸርች ነው እና ስታየው ምሽ ይመስላል ማለት ቆይ አንተ ቸርች ተገኘ ጌታ ይመስገን እዚህ የደነት ትምህርት ህይወታችሁ እየተቀየረ እንደሆነ አምናለሁ። አይደለም እንዴ? ጥሩ። ሳምንት ትምህርታችን ላይ ጥያቄ ካላችሁ መጀመሪያ እኔና የዛሬው እንቀጥል። ምንም ጥያቄ የለም? ጥሩ። እኔ ጥያቄ አለኝ ፓስተር። ግን ሳምንት በተማርነው ላይ አይደለም። ኦኬ፣ መቀጠል ይችላል። ማለቴ መጽሐፍ ቅዱስ ስለሌቦች ምን እንደሚል ማወቅ ፈልጌ ነበር። መቼስ ሌብነት አጣት እንደሆነ ግልጽ ነው። ምን ይቻላል አላችሁ እንዴ? ሳይሆን መጨረሻቸውን ብናውቀው ብዬ ነው። ያው ኃጢአት ስለሆነ መጨረሻው ሞት ነው። ኮንስ ልጅ ጋር መቀበል ግን እኮ ወንዳይምስ ነኝ የሚሰሩት እናፍቅረው ወደዱ ተገደሉ ይነት ማርክ ልሽነትም አለው። ምክንያቱም የተገደሉ ሰው ጥያቄ ነው። መስራቅ እኮ ማሰብን ማቀድን ብሎም መሮጥን ይጠይቃል። ተጠያቂዎቹ ደግሞ ራሳቸው ሌቦቹ ናቸው። እኔ በርግጥ ሌባ አይደለሁም ግን ሲስቱ ባላችሁ ላይ ደግሞ አልስማማም።
ሌቦች አለማቸው ለመጨነቅ ነው የሚሰሩት። ተመኮ ችግር እንዳባባሰ ሌቦች ራሳቸው ማሸታቸው ይሄም አይደለም። ቆይኛ ማለት እነሱ ወደ ነው እንደምሰርቀው ማለት የሚሰርቁት። እሺ ተሳስተው ከሆነ ለምሳሌ ስልክ ተሰረቁ ባለ ለምን ነው የሚወጡት? መልስልኝ። አረ ደረስ መሳሳታቸው ትዝ የሚላቸው ከነኩት በኋላ ከሆነ። አንተ ግን አሁን እንኳን መሳሳት ትዝ አላለህ፣ ጭራሽ ለሌቦች ትከራከራለህ። ምን ለማለት ነው? ባለመነጽር ቅድም ስልክ የሰረቁት እኔ ነኝ። ናብዜ ተመሳስሉብሽ እንዲያው ካልሆነ መነጽር እንጀምርልሻል። እንደውም ኪስ ውስጥ ይዘዋል። ምን መነጽር? ስልኩን ማርክ ዛሬ ምን ሆነ? ሁላችንም ስልክ ይዘናል እንዴ? አንተ ስልክ ነው ላናግ? ፓስተር እውነትም ከሆነ ለምን እዚያ ያናግሩ? ከሸቤ ማ ነፃ ለቆኛል። ግን ጫላ የለኝም። ጫላ ሳይሆን እንዴት ነው መስረቅ ማቆም? አይዞ አሁን ጌታን ትቀበላለህ፣ እሱ ነፃ ያወጣሃል፣ ህይወትም ይቀየራል። የኔ ህይወት መቼም አይቀየርም። ይህን ሁሉ የምትሉኝ ነው እኮ እዛ ሸቤ እየመጡ ይነግሩ ነበር። ግን በቃ ለእኔ አይሆንማ። የኔ ኃጢአት እንደምታውቁኝ ነው። ኢየሱስ እኮ ኃጢአተኞች ነው የመጣው። ጻድቅማ ብንሆን ኖሮ ባልመጣ ነበር። ይልቅ አብረን እንጸልይ። ተፊ፣ እኔ ጌታን ካገኘሁ በኋላ ያለኝን ደስታ ልገልጽላችሁ። ተፊ ወስነ፣ እኔ እንኳ እንደ ድሮ ሸጠኝ ከመሰለ ፓስተራዎች አደረማላችሁ። ወይ በቃ ፍቱኝ። በና በቃ በቃ፣ እንግዲህ ሰዓታችን ስለሄደ ወደ ትምህርታችን ብንገባ ጥሩ ነው። ያው እንግዲህ ከዚህ በላይ መጫን የለብንም። ምክንያቱም መስማት ያለበትን ነገር ነግረነዋል። እግዚአብሔር ደግሞ የፈቃድ አምላክ ነው። ከፈቃዳችን ውጭ በግድ መኖር አይደለም። ስለዚህ ወደ ትምህርታችን እንገባለን። አዲስ ፍጥረት ክፍል ሁለት። እሺ፣ እስኪ አንድ ላይ ሆነን የባለፈው ሳምንት መሪ ጥቅሳችንን እንለዋለን። አንድ ሶስት በእርሱ የሚያምኑ ለዘላለም ሕይወት እንዲኖር። ፓስተር፣ እኮ የዛሬ ሶስት ሳምንት ትምህርት ነው። ሶስት ሳምንት ሽ ማለት ነው? ሳምንት ባልቀርማ አምስተኛ ሳምንት ነበር። እሆ ጠርምሰሻላ። ስለዚህ ያንቺ ክፍል እዛ ነው ማለት ነው። እነሱ ጀምረዋል። ቶሎ ተሽማቸው። ቶሎ በሉ እንግዲህ። አልተገናኝም ጓደኞች። በጣም ጥሩ። እንግዲህ የዛሬውን ትምህርት በዚህ ጨርሰናል። ሳምንት እንገናኛለን። ኤርሚና ተፌ ፈልጋቸዋለሁ። እሺ ተፈራ፣ የፈለግኩ ለምን መሰለህ ስልኩን መመለስ እንዳለብን ልነግርህ ነው። እንዴማ የሌለ ነው ልጅቷ የሌለ ፈዛዛ እኮ ናት። ይህ ስልክ ሽጬ ለእሷ መማሪያ ለእኔም ደግሞ ማደሪያ ምናምን። አሁን ሌላ ምክንያት አትስጥ። የሚያስፈልገን ነገር ካለ መነጋገር እንችላለን። ከዛ ውጭ ግን አሁን እናወጣውና ስልኩን ደውለህ መልስላት። ካልሆነ ለህግ ለመናገር እንገደዳለን። ፓስተርነቱም ነው ስልኩን መልስ። ባይሆን ለጊዜው እኔ ቤት ትሆናለህ። እባክሱ ብቻ አይደለም እና የልጅቷ ፈዛዛነት እሱ ደግሞ ይታሰብበታል። ደውል፣ እየጠበቁ ነው። እዛ ጋሽ ቀስ ብለሽ አትወርቂም ነበር? በነገራችን ላይ ምርኩዝ ላይ ነበር የሚመስለው። አንተ ትቀልዳለህ።
ሶሪ አብዝታ ነው እንጂ ወደ ወደቀሽ መሰለ እዚሽ ምን ለማንኛውም ክፍላችን መተሽ ወድቀሽ ስለአዝናናሽን ቴንክ ቢናቲ አኔ ምላ ተፈራ አዲሱ ልጅ ፓስተር ለምን እንደፈለገው እኔ እንጃ ስልኩ መልስ ሊሆናል ግን የሚስማማ ይመስላችኋል እኔ እንደውም ቻርጀሩን ያፈላልገ ነው የሚመስለው እንዴ እንዴ አሳመምሽኝ እኮ ምንድነው ወደ ቤት ጅብተኛ ሸለኛ ልውጡ ልዝጋ እንደኛ ያለልም ትዘጊዋለሽ እንት የለችና ታረች ክሪ ኒኩለር ፊዚክስ አረክሽ እኮ ቀላል ነው አደራችሽ ቻውሽ ያይዙ አሎ አረ ስልክ ተወስዶባል መልስላ ነበር ተጣልተናል አሎ አዋልሳ ከባ አንይ ኮሚ ገርብ ስልኳይ ማሚ ዳዲ ምናም ብላ የምዘገበች ቁጥር አለ ምኖሩ የወላጆቿን ስልክ ሴቭ ማታረግ ልጅ ስልኳን መልስ ተገቢ ነው ይሄ ኮሚ ያሳየው ወላጆቿን አላም ከሮ እሺ ቅድም ሳጋለት የደወለችበት ስልክ ላይ ሞክራት እሱ እኮ ነው ሱቅ ስልክ ነው ያልኩ። እሺ ካቆምንበት እንቀጥ። አይም ላይ ነው አይደል? ማለት መንገሻ ፖሊስ እዚህ ጋር ማደውል። አሃ ለምን ነው ማደውለው? መንገሻ ፖሊስ እኮ ነው የሚለው። እና አባቱስም ቢሆንስ? አንተ ደግሞ እንዴት ነው መንገሻ ፖሊሱ ያባቱስም ይሆን? ነው ሳሩኝ እንኩ ነው? እንደውም ተሸላሚ ለብ ያረጋል። አቀለድ በእናት አንተ ምን እየደወልክ ነው? እና ቆይታ ተጣጣ ጀምሬሉ እሺ ምንድነው እናቱ ኮኔክሽናችሁ ችግር አለበት እንዴ እሺ ምንድነው እሺ ጀምሬሉ ስትላታ ዳ ምን ትበል እኔ ጀምሬሉ ወጣኝ እንዴ ኮኔክሽናችሁ ችግር አለበት አልኩኝ እንጂ ኦ እንደዛ ነው ያልከው አንዴ ትሬጂ አንዴ አሳኪልኝ አይ ቆይ እሷ ስራ ስለያዘች ነው እሺ ምልርድ ማርክ አንዴ እቺን ይልኝ እስኪ ማርክ አንተ ማርክ አንዴ ቀር ፕሮፌት ብቻውን ታውቅ አድራሻውን አቀቷል? እህ? አረ እሱ አይደለም። ድምጽ ስልክ እዚህ ነው ማለት ነው? ባክሲ ዲያስ ባክሲ። እህ? ባክሲ ዲያስ ማቻ? አንይ ምን ይርምሻ? ይሁንም ያቀሰው ሊረዳት ካልፈለገ ልጅ ተሌለ ጥሩ ሰው አይደለችም ማለት ነው። ስለዚህ ስልኩ መሰረቁ ትክክል ነበር ማለት ነው። አይርሚ አራዳ ኮንስ። አረ ምን አታምር? ስልኩ ባትሪ ሎግ ያረለ ቶሎ ደውልና ስልኩን መልስ። ይገርማ ያን እንደዛ አርድና እንዳላስተማርከና ሆነ ምንም አይገርም ሁሉም ሰው ህይወት እንደማያዋጣው ሲገባው ወደዚህ ህይወት መምጣቱ አይቀርም እሺ ቆይ አገኘና እንዴት ነው ምን መልስላት ሃሎ እንዴ ጠፋ ሰው አንቺ ና እንዴ መፈልገው ለምንመለስልሻላ ሌባ ሌባ ወን መልስልሻለሁ እንዴ ያስለምጣ እሺ የነጠቁሽ ቦታ ትዘልሽ ነገር እንዴት ትዘልሽ በቃ ይወልሽ የነጠቁሽ ቦታ ዞር እንዳልሽ ሆነሽ ትንሽ እየሱቃለሽ እዛ አስቀምጥልሻለሁ በቃ ፍስሽ ይሄው ያስተካከልኩልህ ነበር እኮ አይደለም ይሄው እሺ በቀደም ተከተል አንተ ላስተናግድ እሺ ካናዳ ሲላ ተገኝቶ መርሲ ስለከረበረ ቢመስል ነው ቀለም የለው እኮ
ቤተ ስለሚያጸናው እጅግ አርግ ያመሰግናለሁ አሜን አባቶ ይስለ ሁሉ አንተ ተመስገን ኢየሱስ ስም አሜን እግዚአብሔር ይመስገን አሜን እህ ተፈ እንዴት ነው እንግዲህ ከዚህ በኋላ አዲስ ጥረት ሆነሃል ጣን ሊከሳ አይችልም ተመም ስልኩን መልሳል ዲስቷም ሊከሳ አይችልም እና በእውነት በጣም ነው ደስ ያለኝ እናንተ ራሳችሁኮ በጸሎት ታግዙ ትችሉ ነበር የመዳን ቀን አሁን ነው ቢሆንም ያረጋችሁት እጅግ በጣም ደስ የሚል ነገር ነው እና ተፌ የምልህ ነገር ከዚህ በኋላ ያናናል ለውጥ ተጠበቅብሃል ማለት ነው አረ ፓስተር እንግዲህ እንኳን ሰርክና ማለት ነው ስፖኪዮም ላፕቶፕም አው ፓስተር ፍሪጅ በሬ በግ ዶሮ እንቁላል ጥላ ይበቃል ሰጥጥ ለቀልድ ያህል ነው እንግዲህ ተፌ ለማንኛውም ከነርሚ ጋር አብረ እየመጣ ከዚህ በኋላ መማር ይተጠበቅብሃል ማለት ነው
አስቡ። አንቺ እዚህ ክፍል ነሽ? እኔ ተባረክ። ያላ ፕሮባ ደገምሽው? ስፖርተኛ ራስኩ 24 ሰዓት ያርፋል። እስቲ ደግሞ ይሄን ነገር ፍችልኝ። አረ ቆይ ወጌሽ እየመጣ ነው። ከየት? ከእስር ቤት ነው? ሃይ ሜላት ይተሻለሽ? አዎ። ይሄ ነገር እኮ አሪፍ ነው፣ ፈሳሽ ይጠግናል ብሎ ሜላት ቢላ ነገር ይኖራል? አይ እዚህ ቢላ የለም። ነገሩ ችግር የለም፣ የተቆረጠም አለ። ምን ሆናችኋል? ማር ችግር አለ? ቶቶ ወደ ባላኛ እንግጠዋል እንትን ታሳዝም ሩቲ በቃ መንሰሽ ሰሪልኝ። ምን ነው ውድቀት መከላከል የሚሆንልሽ መሰል በረደኛ ስሙ ሆነትሽ ነው። እኔ እኮ ለራሴ ነው። አንተ ግድሽቷ ልትገላት ነው? ነርስናት እንዴ? ኧረ በምን እድሏ ገና የሶስተኛ ዓመት የአይቲ ተማሪ ነች። ኦኬ ልክ እንደ ማርክ ማለት ነው። እንደሱ እኮ ማለት አይቻልም። አብዛኛው እኮ ማሩ ነው ሮ በነገራችን ላይ እዚህ ቤት ውስጥ በጣም የሚያሳዝን ነገር እያስተዋልኩ። ዛሬ ደግሞ ከራሴ ላይ አልወርድ ብላችኋል። ቤቴ ደግሞ ምኑ ነው የሚያሳዝነው? ግድግዳውን አይታችሁታል? አንድ ጥቅስ እንኳን እኮ የለም። ዝም ብለሽ ነው ማለት ነው ሶስት ሳምንት የቀደምሽ? አንድም የተማረውን የሚያስታውሰን የግድግዳ ክፍል የለም። ቆይኛ በምን አስታውስልሽ? ያው እስር ቤት ማለት ይቻላል እንዴ? እስር ቤትማ የመጽሐፍ ቅዱስ ባይሆንም ጥቅስ ዘጭ ነው። ዋይፋይ ግባልን፣ እጃችን ቢታሰርም ልባችን። ቤቴንማ ከእስር ቤት ጋር አታወዳድሩት። እንዲ 12 ሰዓት ረጃች ረፍዳል ኒድ አረንቺ ልጅ ባይሽ አንቺ ያያትች ልጅ በላች አሁን እንደ ድጋሚ ለጥ